ወልቃይት ሄደች ማለት ኢትዮጵያ ሄደች ማለት ነው። የዛሬው እንግዳችን ወይዘሮ አስኳል ተፈሪ ይባላሉ። ውልደትና እድገታቸው አዲስ አበባ ነው። አባታቸው ቀኛዝማች ተፈሪ ተክለ ማርያም አንቱ የተባሉ የታሪክ ሊቅና ወጋዋቂ ነበሩ። በቀዳማዊ ኃይለ ሥላሴ ዘመነ መንግስትም ንቁ የሥርዓቱ ወቃሽ ስለነበሩ ግዞት እስከ መውረድ ደርሰው ነበር። ወይዘሮ አስኳል ቤተሰባቸው ከዚህም ላቅ ባለ ሁኔታ ለኢትዮጵያ ነጻነት ባርበኝነት እስከ መዋደቅ የደረሱትና ኃይለ ማርያም ማሞ የጦሩ ገበሬ ፈረሱን እንደ ሰው አስተጣቀው ሱሪ የተባለላቸው የደጃዝማች ኃይለ ማርያም ማሞ ቤተሰብም ናቸው። ከዚህ በተጨማሪም ባለቤታቸው ልዑል ይስሐቅ ፍቅረ ሥላሴም ባንድ በኩል የቀዳማዊ ኃይለ ሥላሴ የልጅ ልጅ የሆኑት ልዕልት እጅጋየው አስፋውሰን ልጅ ሲሆኑ በሌላም በኩል የወለጋው ባላባት ኩምሳ ሞረዳ የልጅ ልጅ ናቸው። ወይዘሮ አስኳል በፖለቲካ ሳይንስና ዓለም አቀፍ ግንኙነት ከሳክራሜንቶ ዩኒቨርሲቲ በባችለር ኦፍ አርትስ ኦፍ በማስተርስ ኦፍ አርትስ ተመርቀዋል። ስራ ህይወታቸው በታዋቂው የቴክኖሎጂ የአሜሪካን ኩባንያ AT&T አሊያንስ ግሎባል የቻናል ሴልስ ዳይሬክተር ናቸው። መንግስታዊ ባልሆነ ድርጅት ላለፉት 12 ዓመታት በፈቃደኝነት ብዙ ስራዎችን ሰርተዋል። የኢትዮጵያ አርቲስት ፎረም ኮሚኒቲ ለብዙ ዓመትም አገልግለዋል። የሳን ፍራንሲስኮ የዱር አበባ ተቋም ውስጥም እንዲሁ ሰርተዋል። ዘወትር ቅዳሜ ከ2011 ዓ.ም ለኢትዮጵያ አሜሪካውያን ዲያስፖራ የአማርኛ ቋንቋን በማስተማር አገልግሎት ሰጥተዋል። የአስራት ፋውንዴሽን የቦርድ አባል እንዲሁም የሚርክሌስ ዲሞክራቲክ ኤንድ ኢትዮጵያን ግሎባል ዩዝ ቦርድ አባል ናቸው። አሁን ላይ የኢትዮጵያን በአሜሪካ ካውንስል የሚዲያ ስትራቴጂክና የህዝብ ግንኙነት ሆነው በማገልገል ላይ ይገኛሉ። የኢትዮጵያን በአሜሪካ የዜጎች ምክር ቤት ላይም ተሳትፎ በማድረግም የሚታወቁ ናቸው። ወይዘሮ አስኳልን የመጽሔታችን እንግዳ አድርገን ስንጋብዛችሁ ከህይወት ታሪካቸውና ከስራ ልምዳቸው በተጨማሪ በቅርቡ የዓለም ጤና ድርጅትን ዳግም በዋና ዳይሬክተርነት እንዲመሩ በተመረጡት ዶክተር ቴድሮስ አድሃኖም ላይ በዓለም አቀፍ የወንጀለኞች ፍርድ ቤት የተመሰረተባቸውን ክስ ተከትሎ መረጃዎችንና ማስረጃዎችን በማሰባሰብ ላይ ላቅ ያለ አስተዋጽኦ እያበረከቱ የሚገኙ በመሆናቸውም ጭምር ነው። ከሚኖሩበት ሀገረ አሜሪካ ከጊዮን መጽሔት ጋር በጠቀስናቸውና በሌሎች ወቅታዊና ሀገራዊ ጉዳዮች ዙሪያ ያደረጉትን ቆይታ እንደሚከተለው ጋበዝናችሁ። ጊዮን፣ በቅድሚያ ራስሽን ለአንባቢያን በማስተዋወቅ ብትጀምሪ። አስኳል ተፈሪ ይባላለሁ። የተወለድኩት በአዲስ አበባ ከተማ ነው። አባቴ ቀኛዝማች ተፈሪ ተክለ ማርያም አጽናፍ ሰገድ ይባላሉ። እናቴ ደግሞ ወይዘሮ ተዋበች ወልደ ኢየሱስ ኃይሌ ይባላሉ። አባቴ የታሪክ መዝጋቢ፣ አስተማሪና ሊቀ ሊቃውንት ነበሩ። በግዕዝ በጣሊያንኛና በእንግሊዝኛ ራሳቸውን ያስተማሩ ሊቅ ናቸው። አባቴ በተለይ የዘር ሀረግ አቆጣጠር ላይ የሚወዳደራቸው ሰው የለም። የታሪክ ጸሐፊዎች እሳቸውን ሳያነጋግሩ ታሪክ አይጽፉም። በቤተሰብ ደረጃም በጣም ብዙ ነን። እንደ አባቴ የማየውና የአዲስ አበባ ዩኒቨርሲቲ ፕሮፌሰር የነበረው ዶክተር ነቢያት ተፈሪ ወንድሜ ነው። ዲያቆን ዮሴፍ ተፈሪም እንዲሁ ሌላኛው ወንድሜ ነው። እህቶችም አሉኝ። ሁላችንም አሜሪካን ሀገር ነው የምንኖር ሲሆን አንድ እህታችን ብቻ ኢትዮጵያ ትኖራለች። ወይዘሮ አበበች ተፈሪ ትባላለች። ጊዮን፣ የቤተሰብ ሁኔታሽ ምን ይመስላል? ባለቤቴ ልዑል ይስሐቅ ፍቅረ ሥላሴ ይባላል። ሁለት ልጆች አሉን። እጅጋየው ልዑል ይስሐቅና ልሳን ተፈሪ ልዑል ይስሐቅ ባላሉ። ሁለቱም ልጆች አሜሪካን የተወለዱት። እኛም ወደዚህ ሀገር የመጣ ነው በህፃንነታችን ነው። ምክንያቱም በዚህ ሀገር ከ17 ዓመት በታች ህፃን ነው የሚባለው። በደርግ ጊዜ ግሩም ተፈሪ የሚባል ወንድሜ በቀይ ሽብር በግፍ ተገድሏል። እርሱ ብቻ ሳይሆን ብዙ አጎቶቼና የአጎቴ ልጆችም ሞተዋል። ይሄ ሲሆን ነው ነፍሳችንን ለማትረፍ ወደዚህ ሀገር የመጣ ነው። እዚህ ሀገር ስንመጣ ትንንሾች ብንሆንም አሜሪካኖች በጣም ደግ ህዝቦች በመሆናቸው ተቀብለውናል። ለምሳሌ አያቶቼ በሙሉ ለኢትዮጵያ ሞተው ሀገሬ ገፍታናለች። የብዙዎቻችን አያቶች ለሀገራችን ዋጋ የከፈሉና የተሰዉ ናቸው። ነገር ግን በሀገራችን ሀገረ ቢስ ሆንን። ያም ሆኖ ግን አሜሪካም ይሁን አውሮፓ ጥገኝነት ስንጠይቅ እኛ አያውቁንም፣ ግን ደግሞ ከሀገሬው ህዝብ በበለጠ ተንከባክበው ይዘውናል። በእውነት ይሄ ነገር ምን ነገር ይኖርበታል። እኔ በሄድኩበት ቦታ ሁሉ በተለይም ቤተ ክርስቲያን ውስጥ አገለግል ነበር። ኤቫንጀሊካን ቤተ ክርስቲያን ውስጥ ዘማሪ ነበርኩኝ። በዚያን ወቅት በገንዘብ ባይረዱኝም በሀሳብና በመሰል ነገሮች በጣም ረድተውኛል። ዩኒቨርሲቲ ሁሉ እንድገባ እዚያ የሚሰሩ የዩኒቨርሲቲ ኃላፊዎች ረድተውኝ ነው የገባሁት። በወጣትነት ዘመኔ ብዙውን ጊዜ የማሳልፈው ቤተ ክርስቲያን ነበር።
መጽሐፍ ቅዱስም አስተምር ነበር። በትምህርት ቤትም ገፍቼ ዩኒቨርሲቲ ጨረስኩኝ። ያጠናውትም ፖለቲካል ሳይንስ እንዲሁም መንግስትና ዓለም አቀፍ ግንኙነት ነው። የተማርኩት ሳከርመንት ዩኒቨርሲቲ ስቴት የሚባል ከተማ ነው። ጊዮን በስደት ዓለም ላይ ሆኖ ልጆችን ኢትዮጵያዊ ማንነት አጎናጽፎ ማሳደግ ይከብዳልና አንቺ በምን መልኩ አሳደግሻቸው? አስኳል ኢትዮጵያዊ ባህልና ሴትን ሳስብ በጣም ከነከነኝ ነበር። ምክንያቱም አባቴም ሆነ በዙሪያችን ያሉ ዘመዶቻችን ምሁሮች ነበሩ። የሀገራችንን ሁሉን ነገር ስለሚያውቁ አባቴ በቀን በቀን ታሪክ ያስተምረኝ ነበር። እዚህ ሀገር ስመጣ የምኖረው ወጣ ያለ ከተማ በመሆኑ በዚያን ጊዜ ብዙ ኢትዮጵያውያን አልነበሩም። ስለዚህ ቋንቋውን ብናስተምራቸውም በቀላሉ ሊይዙ አልቻሉም። ይህ ነገር ደግሞ እኔንም በጣም ከነከነኝ። ልጅ ከልጅ ጋር እንደሚማር የታወቀ ነው። ትምህርቱም የሚሰጠው በዚያ ሀገር በአይነት ተጣጥሞ ነው። ለምሳሌ በጨዋታ፣ በስጦታ፣ በማሸነፍና በውድድር ነው የሚያስተምሯቸው። በኋላ ግን 3 የጎረቤት ሰዎችን አገኘው። የእነርሱና የኛ ልጆችም በአንድ ላይ 9 ሆኑ። አንዱም ተስፋዬ ሲማ ነበር። እነዚህን ልጆች ከሰበሰብኩ በኋላ ብዛታቸው 9 ሲሆን ትምህርት ቤት መሆን አለበት ብዬ የአማርኛ ትምህርት ቤት ከፈትኩ። ይሄ የሆነው እንደ አውሮፓውያን አቆጣጠር 2012 ነበር። የትምህርቱን ካሪኩለም ጻፍኩኝ። ለእያንዳንዱ ፊደልም ሙዚቃ ሰጠው። ተመሳሳይ ፊደሎችንም አንድ ላይ አድርጌ ተረት ተረትና ሙዚቃ አደረኩኝ። ከዛም በአኒሜሽን ሰራሁት። በዚያ መሰረት ሁሉም በሶስት ወር ውስጥ ማንበብና መጻፍ ቻሉ። ከዚያም ሰዋሰው ጀመርኩ። በመቀጠልም ግዕዝና ታሪክ ማስተማርም ጀመርኩ። ቀጥዬ ወደ ቅኔ ገባው። በጣም በሚያስገርም መልኩ የማስተምረውን ነገር ሁሉ በተገቢው ደረጃ ማወቅ ቻሉ። ሰምና ወርቅ መለየት፣ የኦርቶዶክስ ተዋህዶ መዝሙሮችን መዘመር፣ መጽሐፍ ቅዱስ ማንበብ፣ የኤቫንጀሊካን ቤተክርስቲያን ጸሎት መጸለይ ወዘተ የመሳሰሉትን ሁሉ ቻሉ። በተለይ መንፈሳዊ ነገር ላይ ትኩረት ያደረኩት ወደ ፈጣሪ እየቀረቡ እንዲሆኑ ነበር። ለምሳሌ የኢትዮጵያ ሕዝብ በየትኛውም የእምነት ተቋም ውስጥ ቢካተት ሃይማኖተኛና ፈሪሃ እግዚአብሔር ያለው ሕዝብ ነው። ይህንን ማንነታችንን የወሰዱብንን የአውሮፓውያን የትምህርት ስርዓት ነው። ዘመናዊ ትምህርት ሲመጣ ሙሉ ለሙሉ ወደዚያ ገባን። በዚህም የራሳችንን ማንነት ናቅን። ነገር ግን ኢትዮጵያ ዓለም ላይ ያልተበረዘ ባህል ካላቸው ሀገሮች ግንባር ቀደሟ ነች። በፊት ቻይና ነበረች፣ አሁን ግን ኢትዮጵያ አንደኛ ነች። ይህ ማለት አብዛኛው የዓለም ሀገር የሌለው ብዙ ሺህ ዓመታት ቋንቋና ፊደል በውስጡ ያለው ዘይቤ ልዩ ያደርገናል ማለት ነው። ይህን ትተን ነው የቅኝ ገዢዎች ቋንቋ የምንጠቀመው። ይሄ በጣም ስላሳሰበኝ ነበር ለማስተማር የተነሳሁት። ፈጣሪ ይመስገን ባለቤቴም ረዳኝና ልጆቻችን አወቁ። እስካሁን ድረስም እያስተማርኩ ነው። አሁንም UCLA የተባበረ ኢትዮጵያን ሌጋሲ የሚባል ድርጅት ውስጥ አማርኛ ቋንቋን ብዙ አስተምራለሁ። ጊዮን ከባለቤትሽ ጋር በምን አጋጣሚ ተዋወቃችሁ? አስኳል ባለቤቴ ልዑል ይስሐቅ ፍቅረ ስላሴ ይባላል። እናቱ ልዕልት እጅጋየው አስፋውሰን ይባላሉ። ያልጋውራሽ መርድ አስፋውሰን የመጀመሪያ ልጅ ናቸው። ከመጀመሪያ ባለቤታቸው የወለዳቸው ሲሆን እናታቸው ወለተ እስራኤል ስዩም ይባላሉ። እናቱ ልዕልት እጅጋየው በደርግ ጊዜ እስር ቤት እያሉ ነው ህይወታቸው ያለፈው። ከእርሳቸው ውጪ ሁሉም ልዕልቶች ተፈተዋል። ባለቤቴ በዛን ጊዜ ትንሽ ልጅ ነበር። እዚህ ሀገር መጥቶ ሮድ ሃይላንድ ስኩል ኦፍ ዲዛይን የሚባል በጣም ተደናቂ ትምህርት ቤት በስዕል ተመርቋል። የሚሰራው ስዕል በዓለም የተደነቀ ነው። እርሱ ብቻ ሳይሆን አያቱ ልዕልት ወለተ እስራኤል ሰዓሊ ነበሩ። ብዙ ስዕል ያላቸው ሲሆን ለቤተ ክርስቲያን ይሰጡም ነበር። ህይወታቸው ያለፈውም ቆርበው በጾምና በጸሎት ላይ ሆነው ነው። ባለቤቴም እጅግ መንፈሳዊና እግዚአብሔርን የሚወድ ልጅ ነው። በአባቱ በኩል ደግሞ አባቱ ፍቅረ ስላሴ የሚባል ሲሆን የወለጋው ንጉስ የገብረ እግዚአብሔር ወይም ኩምሳም ወረዳ የልጅ ልጅ ናቸው። ስለዚህ የእነርሱ ቤተሰብ የንጉስ ዮሐንስ፣ የንጉስ ኃይለ ስላሴና የንጉስ ኩምሳም ወረዳ ቤተሰብ የተዋሃደበት ነው። ጊዮን ይህ ቤተሰብ የንጉሳዊ ቤተሰብ ነው ሊባል ይችላል? አስኳል ቤተሰቦቻችን ከድሮም ጀምሮ የሚተዋወቁ ናቸው። ለምሳሌ የኔ አጎት የኃይለ ማርያም ማሞ ልጅ ዘውዴ ኃይለ ማርያም ይባላል። አምባሳደር ነበር። የእነርሱ ወንድም ደረጀ ኃይለ ማርያም የሚባል የልዕልት ሶፊያ ባለቤት ነበረ። ይህ ማለት የአጎቴ ወንድም ማለት ነው። በአባት ደግሞ ደጃዝማች ዮሐንስ ጆቴ ዘመድም ባይሆኑ ለአክስቴ ባል ነበሩ። አባቴ ደግሞ ነቀምት ዳይሬክተር ስለነበሩ የባለቤቴን ቤተሰቦች በተለይም ከአባቱ ቤተሰቦች ጋር በጣም ያውቋቸውና ይቀራረቡም ነበር። ጊዮን ይሄ ቤተሰብ በአሜሪካ የመሰረተው ማህበር አለው? አስኳል ቤተሰቡ ይገናኛል፣ በጣም ይዋደዳልም። በጣም ጥሩና ሩሩ ቤተሰብ ነው።
ነገር ግን ማህበር የለንም። እንደራሴነት ብለው የሾሙት ልዑል በኮሬ ፍቅረ ስላሴ የባለቤቴ ታላቅ ወንድም ነው። በጥቅሉ ግን ያው አልፎ አልፎ እንደ ቤተሰብ ከመገናኘት ውጪ የተመሰረተ ማህበር የለም። ጊዮን፣ ከአመት በፊት ለአምነስቲ ኢንተርናሽናል የጻፍሽው ደብዳቤ ምንን የተመለከተ ነበር? አስኳል፣ በወቅቱ አምነስቲዎች ጽፈውት የነበረው የኢትዮጵያ ሰራዊት የትግራይ ሴቶችን እንደደፈረ ነው። ለዚህ ማሳያ የሆናቸው ዘንድ ያቀረቡት ማስረጃ ደግሞ በጣም የሚያሳፍር ማስረጃ ነበር። ለምሳሌ እነርሱ ለዚህ ማስረጃነት ያቀረቡት ሱዳን የሚገኙና ማንነታቸው በውል ያልታወቁ ሰዎችን ቃለ ምልልስ በመስራት ነው። እነዚህ እማኞች ስማቸው ማይታወቅ፣ ከየት ቦታ እንደሆኑ አልተነገረም። ይህ ብቻ ሳይሆን ተደፈርን ያሉ ሰዎችም በዶክተሮች እንዳረጋገጡ ገለጹ። የትኛው ዶክተር ነው ያረጋገጠው የሚለው ግን አልተመለሰም። በሁለተኛ ደረጃ ያቀረቡትን መረጃ አካታች አይደለም። ሁለቱንም ወገኖች ያሳተፈ አይደለም። ሁለቱም ወገኖች ተሳትፈውበትም ያልተጠናቀቀ መረጃ ተቀባይነት የለውም። በሶስተኛ ደረጃ እኔ ያቀረብኩት የኢትዮጵያ ሰራዊት እንዲህ አይነት አሳፋሪ ነገር አይገኝበትም የሚል ነው። ስለዚህ የሚባለው ነገር በሙሉ ሐሰት ነው ብዬ ጻፍኩ። ጽሁፌን በአንድ ቀን ውስጥ በትዊተር ላይ 50,000 ሰው አየው። በሁለት ሳምንት ውስጥ ከ100,000 በላይ ሰዎችም አይተውታል። ጊዮን፣ ዴቪድ ስቴመን ማን ነው? አስኳል፣ ዴቪድ ስቴመን የሚባለው ሰውዬ ከዚህ በፊት በአሜሪካ የዲሞክራሲ አክቲቪስት ነው። በይበልጥ ደግሞ የሚታወቀው ደግሞ የወያኔ ተቃዋሚ በመሆን ነው። የኢህአዴግን ወንጀል ያጋለጠ የመጀመሪያው ሰው ነው ብል አልሳሳትም። ኒውዮርክ ታይምስ፣ ዋሽንግተን ፖስት እና ሌሎችም ስለዚህ ጉዳይ የጻፈው አውጠንጥነውታል። እንደ አውሮፓውያን አቆጣጠር 2018 መጀመሪያ ላይ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ዓለም አቀፍ ድጋፍ ሰጭና የመላው አማራ ሕዝብ ድጋፍ ድርጅቶች ጋር ጥምረት አዘጋጅቶ በኢህአዴግ መንግስት ላይ ቅሬታ ለአሜሪካ የውጭ ጉዳይ ፖሊሲ ያቀረበ ሰውም ነው። ያ ወቅት የትራምፕ ጊዜ ነበር። በትራምፕ ጊዜ አሜሪካኖች ኢትዮጵያ ላይ ያላቸው ፖሊሲ የተለየ ነበር። ለምሳሌ ዴቪድ ስቴመን እንደሚነግረኝ ከሆነ አሸባሪው ህወሓት ሲወድቅ ወደ አሜሪካ መጥቶ አቤቱታ አቅርቦ ነበር። ጠቅላይ ሚኒስትር አብይ አህመድ በመሪነቱ እንዳይጸና ጠይቀው ነበር። ነገር ግን ትራምፕ ዞር በሉ ሊላቸው የቻለው በዴቪድ ስቴመን ግፊት ነው። ጊዮን፣ ዴቪድ ስቴመን የጻፈው መጽሐፍ በምን ላይ የሚያትት ነው? የመጽሐፉ ይዘት ታሪካዊ ልቦለድ ነው። የመጽሐፉ ስምም መኒ ብለድ ኢን ኮንሲስነስ የሚባል ነው። መጽሐፉ የሚያወራው ስለ ኢትዮጵያ ነው። ለምዕራባውያን የህወሓት ወንጀልን የሚያስረዳ ነው። እንደ ባህላቸው ልቦለዳዊ ታሪክ አድርጎ ያዘጋጀው መጽሐፍ ነው። የመጽሐፉ ርዕስ በአማርኛ ገንዘብ፣ ደምና ህሊና የሚል ስያሜ ያለው እጅግ የተመሰገነ የምርመራ ታሪካዊ ልቦለድ መጽሐፍ ነው። ርዕሱ እንደሚለው ህወሓቶች ህሊና የላቸውም፣ ገንዘብ ዘራፊና ሰራቂዎች ናቸው፣ ደምም በግፍ ያፈሳሉ። ይህንን በልቦለድ መልክና አሜሪካኖች በሚገባቸው መልኩ አድርጎ ነው ያዘጋጀው። ምክንያቱም አሜሪካኖች ብዙ ጊዜ ታሪክ አያውቁም፣ ምንም ታሪክ ቢጠየቁ አያውቁም። ናይጄሪያና አዲስ አበባ ለእነርሱ አንድ ናቸው። ስለዚህ በሚገባቸው መልኩ እንዲያስቡት አድርጎ ነው ያሳተመላቸው። እንደ አውሮፓውያን አቆጣጠር ታህሳስ 2020 ቴድሮስ አድሃኖምን ከሷል። ያደረገውን ግፍ በመጽሐፍ ላይ ተንትኗል። ይህ ስለ ቴድሮስ አድሃኖም የሚተነትነው የመጽሐፍ ክፍልም ልቦለድ አይደለም። ጊዮን፣ ዴቪድ ስቴመን ኢትዮጵያዊ ሳይሆን ይህን ያህል ለኢትዮጵያ እንዲቆረቆሩ ያደረገው ነገር ምንድን ነው? አስኳል፣ እርሱ ከዛሬ 30 ዓመት በፊት ጀምሮ ከኢትዮጵያ ጎን እንደቆመ ነው። ለምሳሌ እንደ አውሮፓውያን አቆጣጠር 2005 ላይ በቅንጅት ፓርቲ ላይ የተጻፈውን ድርድር ያቀረበው እሱ ነው። ከዚያ በፊትም ፕሮፌሰር አስራት ወልደየስን ለማስፈታት ብዙ ሚና ተጫውቷል። ኢትዮጵያን ይወዳል፣ በሀገሪቱ ላይ ዲሞክራሲ ስርዓት እንዲኖርም ይፈልጋል። ድሮ ከንጉሳዊ ቤተሰቦችም ጋር ይሰራ ነበር። ኢትዮጵያ አሁን ባለችበት ሁኔታ በጣም ከሚናደዱ ሰዎች አንዱ ነው። በደርግ እንደዚያ ተጨቁና እንደገና ደግሞ የኢህአዴግ እጅ ላይ በመውደቋ አሁንም እንዲህ በመሆኗ በጣም እንደተናደደ ነግሮኛል። ጊዮን፣ ዶክተር ቴድሮስ አድሃኖምን አይሲሲ ፊት ለመክሰስ መስፈርቱ ምን ነበር? ዴቪድ ስቴመን ቴድሮስ አድሃኖምን በኢትዮጵያውያን ላይ የተፈጸመው ግፍ የእርሱ ኃላፊነት ነው ብሎ ያምናል። ምክንያቱም የአሸባሪው ህወሓት ዋናው አንጋፋ መሪ ቴድሮስ አድሃኖም ነው። በመሆኑም እርሱ ክስ ያቀረበበት ጽሁፍ ለንደን ታይምስ በፊት ገጹ ላይ ይዞት ነው የወጣው። በዚያም በ100 ሚሊዮን የሚቆጠሩ ሰዎች የቴድሮስንና የወያኔን ወንጀለኞች ለማንበብ በቅተዋል። በመጀመሪያ የሰብአዊ መብት መጣስ፣ ሁለተኛው የዘር ማጥፋት፣ ሶስተኛ አማራውን ዲሁማናይዝ በማድረግና በመርፌ በመውጋት፣ አራተኛ ህዝቡ በኮሌራ እያለቀ ኮሌራ የለም እያለ በመዋሸት፣ እንዲሁም አሁን ላይ
የዓለም የጤና ጥበቃ ተቋም ላይ በመሪነት መስራቱ ዓለምን የሚያሰጋ ጉዳይ በመሆኑም ለዚህም ኮሮና ቫይረስን መደበቁን በማንሳት ለስራው ብቁ አለመሆኑን ያብራራል። ለሐላፊነት አይመጥንም ምክንያቱም ያሸባሪው ህወሓት አባል ነው። በተለይም አሁን ላይ የኢትዮጵያ አደጋ የሆነ ሰው ነው። ጊዮን በቅርቡ የጀመራችሁት ስቶፕ ቴድሮስ አድሃኖም ቅስቀሳ ምን ድረስ የሚሄድ ነው? አስኳል ይህን ጉዳይ አቀናብሬ ያዘጋጀሁት ከዴቪድ ስቴመን ጋር በመሆን እኔ ነኝ። መድረኩ በኢትዮጵያ አሜሪካውያን ሲቪክ ካውንስል የተደራጀ ነው። ሊቀመንበሩ ዲያቆን ዮሴፍ ተፈሪ ናቸው። እርሳቸው ይህን ነገር አዘጋጅቼ እንዳቀርብ ስለፈቀዱልኝ በጣም ምስጋና ማቅረብ ፈልጋለሁ። ምክንያቱም ሴቶች በዚህ ስራ ውስጥ መሳተፍ ከቻሉ ብዙ ነገር ማድረግ ይችላሉና ነው። ቴድሮስ አሁን ላይ የዓለም ጤና ጥበቃ ዳይሬክተር ሆኖ ያሸባሪው ህወሓት ድብቅ ፕሬዝዳንት ሆኗል። በዓለም መድረክ ተሰጥቷል። ለአራት ዓመታት እንደገና ተመረጠ ማለት መልካም ነገር ሰራም አልሰራም አራት ዓመቱን ጨርሶ ነው የሚሄደው። ስለዚህ አሁን በጣም አደገኛ ቦታ ላይ ነው ያለው። ለምሳሌ አሜሪካን ሀገር መጥቶ ናንሲ ፖሎንሲ የምትባሏ የኮንግረስ ኃላፊ ጋር ገባ። ከዚያ ብዙ ኮንግረሶችን ተገናኘ። በኋላም እንዲያውም ከአንዷ ጋር ፎቶ ተነሳ። የተለያዩ ጉዳዮችን በኢትዮጵያ ላይ መሽረቡንም ተያያዘ። ቴድሮስ ገንዘብ ስላለው እንደፈለገው ይንቀሳቀሳል። የሚናገረው ደግሞ ብዙ ሐሰት ነው። ለምሳሌ በትዊተሩ ብዙ ስለ ዓለም ችግር ማለትም በጦርነት ስለጠፉት ሶሪያ፣ የመንና የመሳሰሉት ሀገሮች ይጽፋል። በዚህ ዙሪያ ከ50 በላይ ትዊት አድርጓል። ነገር ግን አንድም ቀን በኢትዮጵያ ስላሉት አማራና አፋር ተናግሮ አያውቅም። ስለ ትግሬ ብቻ ነው የሚናገረው። በእርግጥም ትግሬ የኢትዮጵያ ህዝብ ነው፣ መጠቀም አለበት። ነገር ግን ፍትሐዊ ባልሆነ መልኩ አድርጎ ነው የሚያቀርበው። ቴድሮስ ሆስፒታል ማፍረስ በተባበሩት መንግስታት ትልቅ ወንጀል መሆኑን እያወቀ ህወሓት አማራና አፋር ላይ ሆስፒታሎችን ድምጥምጣቸውን ሲያጠፋ እርሱ አንድም ድምጽ አላሰማም። በተመድ ሆስፒታል ማውደምና ዘር ማጥፋት በወንጀለኛነትም ያስከስሳል፣ ፍርድ ቤት ያስፈርዳል፣ በጦር ወንጀል ያስከስሳል። ነገር ግን እርሱ የዓለም ጤና ጥበቃ ኃላፊ ሆኖ ከ2400 በላይ ሆስፒታል በህወሓት ሲወድም አንድም ቃል አልተነፈሰም። ጊዮን የጁን 4/2022 የዙም ውይይት ውጤት ምን ሆነ? ምን ያህል ሰውስ ተገኘ? በምን ነጥቦች ላይ ተነጋገራችሁ? አስኳል ለዚህ ውይይት በመጀመሪያ 200 ሰው ተመዘገበ። ያለፈው አመት እስረኞቹ ከመፈታታቸው በፊት ለዚህ ውይይት 800 ሰው ነበር የተመዘገበው። ቦታ ጠቦን ከ500 በላይ የሆነውን ህዝብ በፌስቡክ እንዲከታተለን አድርገን በጣም ትልቅ ስብሰባ ከሄደን ነበር። አሁን ግን እስረኞቹ ከተፈቱ በኋላ የሰው ተሳትፎ በጣም የቀዘቀዘው። ዲያስፖራው በዚህ ጉዳይ በጣም አዝኗል፣ አኩርፏል፣ ተናዷል፣ ተቀይሟልም። በሁለተኛ ደረጃ አፋርና አማራ ላይ ጦርነቱ ሲደረግ መከላከያ ያን ያህል ኃላፊነቱን አልተወጣም በሚል ያኮረፉና የተቀየሙ የዲያስፖራ አባላት አሉ። ከዚህ አኳያ በዚህ ሁኔታ ውስጥ ሆነንም ቢሆን 200 ሰው ማግኘታችን ትልቅ ነገር ነው። ለቴድሮስ አድሃኖም ሁሉም ሰው ጠላት ነው። ቴድሮስ እንኳ ኢትዮጵያዊ ይቅርና የቀንዱ ሀገራት በጠቅላላ የሚጠሉት ሰው ነው። ለዚያም ነው 200 ሰው ሊገኝ የቻለው። በዚህ ስብሰባ ውስጥ ፈረንጆችንም አሳትፈናል። ለምሳሌ ዴቪድ ስቴመን ብዙ ተከታዮች አሉት። በነገራችን ላይ ዴቪድ ስቴመን የኖቤል ሰላም ሽልማት ላይ በ2019 እጩ ነበር። ከፍ ሲል የጠቀስኩት መጽሐፍ አማዞን ላይ 4.6 ሬት ያለውና ከሁሉም በተሻለ የሚሸጥ መጽሐፍ ነው። ያን ቀንም ብዙ ሰው ተከትሎት መጥቷል። የኢትዮጵያን ችግር ለዓለም ለማጋለጥ ሲባል ፈረንጆቹን መቀላቀልና መጋበዝ ነበረብን። እዚህ ዲያስፖራውን ሲያንቀሳቀስ እርስ በርስ በመገባበዝ ነው። እርስ በርስ ተገናኝተው ተነጋግረው ይለያያሉ። ይህን ነገር ለአሜሪካኖች የምናስተዋውቀው እንዴት ነው የሚለው ግን ወሳኙ ነገር ነው። እኛ የዴቪድን መጽሐፍ ስናስተዋውቅ ለኢትዮጵያውያን ሳይሆን ለአሜሪካውያን ነው። ዲያስፖራውንም ለመስሪያ ቤት አጋሮቻቸው አንዳንድ መጽሐፍት እንዲገዙ አስገንዝበናል። በዚህም ውጤት ማግኘት ተችሏል። ለምሳሌ እኔ ካደረግኩት ቃለ መጠይቅ በኋላ እንኳ ከ35,000 በላይ ሰዎች ላይክ አድርገውለታል። በርካታ ሰዎችም አስተያየት ሰጥተዋል። ለምንድን ነው ሰው እንዲያውቀው የሚያስፈልገው ስንል እዚህ ሀገር ፖሊሲ ሲሰሩ ለህዝብ በማሳወቅ ነው። ለምሳሌ ኢራቅ ሄደው ሳዳምን ከስልጣን ሲያወርዱ ህዝቡን አሳምነው ነው። ሰው ካመነው የአሸባሪውን ህወሓትን አደጋ የክስ ሂደቱን በተለያዩ ሀገራት ሊደግፉን ይችላሉ። በሁለተኛ ደረጃ ደግሞ የሪፐብሊካኖች የተቃውሞ ፊርማ አለ። የሪፐብሊካን ፓርቲ ቴድሮስ አድሃኖም ኮሮና ቫይረስን ደብቋል፣ ከቻይና ጋር ይሰራል፣ ስለዚህ መነሳት አለበት በማለት የተቃውሞ ፊርማ እያሰባሰቡ ነው። እኛም እዚህ ውስጥ ብዙ 100,000 ሰዎች እንዲሳተፉ ተንቀሳቅሰናል። በእኔ ሀሳብ ይሄ ሰውዬ ድርድሩ ላይ ስላለበት
የተቻለልን ሙሉ መስራት አለብን። ወልቃይት የኢትዮጵያ የፖለቲካ ማዕከል ነች። ወልቃይት ሄደች ማለት ኢትዮጵያ ሄደች ማለት ነው። ምክንያቱም አሸባሪው ወልቃይትን አገኘ ማለት በሱዳን በር ይከፈትለታል። በዚህም ታላቋ ትግራይ የሚላትን መመስረት ይችላል። በወልቃይት ላይ የዘር ማጥፋቱን ያካሄዱት ለዚህ እቅዳቸው ነው። ቴድሮስ እዚህ ድርድር ውስጥ ከገባ ወልቃይት ማድረግ የሚፈልገውን የተባበሩት መንግስታት ሰላም አስከባሪ ወታደሮች እንዲገቡ ነው። ሁሉም የውጭ አካላት አውሮፓውያኑም ሆኑ አሜሪካኖች ወልቃይትን እስካሁን ድረስ ምዕራብ ትግራይ እያሉ ነው የሚጠሯት። ስለዚህ የሰውዬ ድርድሩ ላይ ከገባ የተባበሩት መንግስታት እሱን ስለሚሰማ ወልቃይት እንዳትወሰድ መጣር ያስፈልጋል። እናንተ ከክሱ በተጨማሪ ምን ድረስ ለመሄድ አስባችኋል? ግቡ እሱን ከስልጣን እንዲነሳ ማድረግ ብቻ ነው? አስኳል ክሱን ያስገባ ነው እኛ ሳንሆን ዴቪድ ስቴመን ነው። ነገር ግን ክሱ ላይ ማስረጃ ለመሰብሰብ እየረዳ ነው ነው። በመጀመሪያ ማስረጃ የሚያስፈልገን በህወሓት ጊዜ ቴድሮስ ኃላፊነት ላይ ያለ በርካታ ኢትዮጵያውያን በዘራቸው ተጨፍጭፈዋል። በርካታ ዜጋ በዘሩ ምክንያት ተፈናቅሎ ወደ ጎረቤት ሀገራት ተሰደዋል። ኢትዮጵያ በአይሲሲ ተካፋይ ሀገር አይደለችም፣ ምክንያቱም ስላልፈረመችና ስላላጸደቀች። አሜሪካም ብትሆን የለችበትም። እዚህ ዓለም አቀፍ የወንጀለኞች ፍርድ ቤት ውስጥ ኢትዮጵያ ስለሌለችበት ኢትዮጵያ ውስጥ ያለውን ማስረጃ ማቅረብ አንችልም። ማስረጃ ማቅረብ የምንችለው ሌሎች ሀገሮች ውስጥ ማለትም የአይሲሲ ፈራሚ የሆኑ ሀገሮች የሚኖሩ ኢትዮጵያውያን ምስክርነት ነው። ከዚያ አኳያ በኬንያ፣ ኡጋንዳ፣ ሩዋንዳ የመሳሰሉ ሀገሮች ላይ በዘራቸው ምክንያት ተሰደው የሄዱ ኢትዮጵያውያን ለእኛ የመረጃ ግብዓቶች ይሆኑናል። ይሄ በቴድሮስ ላይ ጫና ለማድረግ ይረዳናል። በእርግጥ እሱ ከስልጣን ይወርዳል ብዬ አላስብም። ምናልባት ፈጣሪ ኢትዮጵያ ጣሊያንን እንድታሸንፍ እንዳደረገ ሁሉ በአንዳች ምክንያት ከስልጣን ካላወረደው በስተቀር በዚህ እንቅስቃሴ ብቻ ከቦታው ላይ ሊነሳ አይችልም። ምክንያቱም ሰውየው አሁን ባለመድረክ እውቅና የተሰጠው የአሸባሪው ህወሓት መሪ ነው።